ስለቅ ያው ለሳምንት ተቀጥቻለሁ ላይ ደግሞ ለሁለት ሳምንት ተቀጥቻለሁ ኢንሻአላህ ቢዝኒላ ዝሮ ዝሮ ያው ነው ይገባችሁ የማታቆሙ እንግዲህ አዲስ ጀማሪዎችም ዩቲዩብ አዲስ ጀማሪዎች ከባጅ እንደ ሰላም አለይኩም ረህመቱላሂ ወበረከቱ ውድና የተከበራችሁ ቻናሌ ቢሰቦች እንዴት ናችሁ ደና ናችሁ ሆይ አልহামዱሊላህ ሰላም ነኝ እንግዲህ ያው እዚህ ሳምንት ተጣፋብየ ነበር ማለት ነው ያው እንግዲህ ተጣፋ ያልኩበት ምክንያት ያው በሆነ ችግር እና በሆነ መሰናክልት ነገር ነበር የጠፋሁት ማለት ነው እሱም እንግዲህ መሰናክልት የሆነኝ ያው የራሴው ችግር ነው ብዬ ነው ማስበው አንም አላስገድደኝ የራሴ ችግር ነው አሁንም ቢሆን ማለት ነው እና መሆንም ያለበት ነገር ነው ምንም አልተቆጨሁበትም ምክንያቱም የአይታችሁ ከሆነ ከሶስት ቀን አላድላ ከአስር ቀን በፊት ወይም ደግሞ ሆኔእንጫ አስራ ቀን እንደዛ የሆነኛላ የሆኒ ማኛን ቪዲዮ ለበቄ ነበረ እና በዛ ነው እንቢ ያለኝ እና በጣም አስቸጋሪ ሆኖብኝ ነበረ ለአንድ ሳምንት እንግዲህ ቅጣቴን ተቀብዬ ተመልሽ መጥቻለሁ ማለት ነው ምንሽ የጠፋሽው አገር ሰላም አይደለም ወይ ኔትወርክ ዘጉባችሁ ወይ ምናምን ላላችሁ ይ ጠቅለል አድርጌ ለሁላችሁም ከመመልስ ለአንድኛችሁ በመልስ ይሻላል የሚለውን ነው እና ያው ሰላም ነው አገር ሰላም ነው አልሐምዱሊላ ያው ኔ የጠፋሁበት ምክንያት ግን ዋናው ምክንያት ይትዌ ለሳምንት ቅጣት ስለቀጣኝ ለዛ ነው የጠፋሁት ማለት ነው ጓደኞቼ እና ደግሞ ያው በዩቱብ ዙሪያ እንትን ሰዎች የተጎዱ መጀመሪያ ዩቱብ ስንከፍት ለተጎዱ ሰዎች ነው መርዳት የምንፈልገው ምናምን የምንል ልጆች አለን ማለት ነው ዩቱብ ተከፈት ነው በኋላ ግን አንድ ደካማ ሰው መቶ አንድ ምስኪን ሰው መቶ እባካችሁን እና ልቀቁን እባካችሁ ትንሽ እንኳ ገቢ ብናገኝ እና ልወይ ለመታከሚያ ወይ የሆነ ነገር ለማረጊያ አንድ ሰው መሽም ካልሸገረው ሚዲያ ላይ አይወጣም እና ለዛ ለዛ ነገር ብር ክፈሉን የሚሉ ሰዎች በነገራችን ላይ ለእኔም አጋጥሞኛል ከአሁን ቀደም አይታችሁ ከሆነ ቢያንስ አምስት ወር ስድስት ወር የሆነኛን የሆነ አይነ የሚያመው ሰው መጣ መጣች እናቴቱ ማለት ነው እናት እናት ልጅ ወንድ ይዘውት መጦ ያንልሽ ከዛ እናቲቱ ወላ ላዚም ነው ላቸው በመቀነቱ አቋጥራ ይዛለች ሶስት ሽብር ይዛለች እና እንቺ አለችኝ ኔ ማለት ነው ያን ሶስት ብር ወላሂ ይህንን የምታው በጣም ምርጥ ቤተሰብ ሁነናን ሰው ልዩ ጋር እና ምርጥ ጓደኛ ሁነናን ምርጥ ቤተሰብም ሁነናን ከዛ ለምንድነው ነው ይህንን የምሰጡኝ ብዬ ስላቸው ከአሁን ቀደም እኮ ሌላ ቦታ ቀርጡን ስንላቸው እስተ ስምንት ሽብር እየጠየቁን ነው እኔ ከዚም ከዚህም ብያጠራቅሜ ነው ልጅ እና እንኪ ይሄንን ብር ተቀበይኝ እችን ያለች ልጅ ደግሞ ጨምርልሽ አለሁ ምናምን ነገር አሉኝ እናቱ ማለት ነው አንድ ጊዜ እንዲያውም የለቀቅኩት ልጅ ካያችሁ የሆነ ሰዓት ላይ ለቅቅ ነበር እና እንዲዚህ እንደዚህ አይነት ነገር አለ በነገራችን ላይ አንዳንድ ጊዜ በጣም ከልክ ያለፈ ስግብግብነት ባይኖረን አሪፍ ነው የተንቢ በነገራችን ላይ በጣም ስሜታዊ የሆነ አስትናገር ነበር እና ሁለታ ቪዲዮዋን ቁጭ ነበረ እና ይሄ ነገር ባይሰራ ይሄ ነገር ባይደረግ ለምን ምክንያቱም ያንን ቪዲዮ ሲጫን የዛን የሰው ቪዲዮ ሲጫን ይቆጥርላቸዋን ብዬ ያስባለሁ ማለት ነው ሌላ ተጨማሪ ክፍያ ለትንሹቱም ለትልቂቱም ክፍያ ተጠይቆ አይዘለቅም በጎ ነገር ብናረግበት መሽምዝች ዱኒያ ላይ በቅለን አንቀርም በነገራችን ላይ ማለት ነውና። ይህን ይመስላን ጓደኞች ለትንሹም ለትልቁም ክፍያ የሚል ሰው በጣም ነው የሚያናድ በነገራችን ላይ ማለት ነው ምክንያቱም ዱኒያ መሸም አትጠግብም እንኳን አይደለም እንዲዝ በትንሽ በቀላል ብር ተከፍሎን ቀርቶ አይደለም አላህ በረካውን ካልሰጠ ኢማናችን ካልሞላ በሚሊዮን ቢከፈልን ዋናው ነገር ለሰው ልጅ ኢማን ነው እና ይህን ያክል ስግብግብነትና ይህን ያክል ከልክ ያለፈ ስግብግብነት ባይበዛ እናም ደግሞ እነዚያ ሰው የተቸግረው ነው ይሄን እንዴዝ አርጉልን የሚሉት ተቸግረው ነው እንዴዝ የሚያለቅሱ ስንት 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 አሉ በነገራችን ላይ ማለት ነው እና ያንን ያንን ነገር በነጻ ብንሰራ ምንችግር አለው እኛ ስበብ ሁነን ያ ሰው ታክሞት ዲኖ በእኛ ስበብ ያ ሰው ተረርቶ አግኝቶ መሳቁ በራሱ ትልቅ ነገር ትልቅ ደስታ ነው የሚሰጠው ማለት ነው እና ጓደኞች አለቅጥ እንዲያው ከልክ ያለፈ ባንሆን ሀሪፍ ነገር ነው ሰጭምነሽም አንድ ያላህ ነው እሱ በሰላሳ ሽብር በአርባ ሽብር ያሰው ታክሞ ቢድን ያ ሰው ደግሞ በሰላሳ ሚሊዮን ታክሞ የማይድን በሽታ ሊሰጠው ይችላል ምክንያቱም አንዲ ስብሓን ወተላ የሚሰጠንም እሱ ነው የሚነሳንም እሱ ነው ማንም ሰው የሆነ ነገር የሚሰጠው አላህ ነው ሊጠቅምም ማለት አላህ የሚወደውን ሰው ነው የሚፈትነው እና እኛ የሚያመጣብንን ነገር በጣም በጸጋም የማንቀበል ሰዎች አለን እና የ ያክል ግብግብነት ያለፈ ነገር ባናረግ አስባለሁ ለራሴ ማለት ነው እና ይህን ይመስላን ጓደኞች ክፍያ ለዝህ እንዲው ለእንዲዝ ለድካሞች እንዲዝ ሁኔታ ክፍያ ባንጠይቅ ጠይቅ አስባለሁ በጣም ከባድ ነው ጓደኞች በቃላት የማይገለጽ ነው ምክንያቱም ማንም ሰው መሽም ታልተቸገረ ሚዲያ ላይ ወጥቶ የሚለምናለ ብያ አላስብም እና እርግጥ አሁን በስቶባቸው ሀኔ ውጭ ሀገር ያላችሁ ሁሉም ሰው እርዱኝ ነው ለመስጊድ ምርዱ ነው መሻ አላ ተባረክ የአረብ ሀገር የውጭ ሀገር ሰዎች ጀግኖች ናችሁ መስጊድ ቢሰራ በእናንተው ነው ቤተክርስቲያን ቢሰራ በእናንተው ነው ሰው እሞት ያው ካላህ በታች ስበብ እየሆናችሁ ነው ለሁሉም ገቢ ናችሁ እና ይህን እያረጋችሁ ነው ግን እናንተ በረዳችሁ ያችን ስበብ ለማድረግ ይህን ያክል ክፍያ ና ይህን ያክል የተጋነነ ብር ባይጠይቁ ብዬ አስባለሁ ማለት ነው ምክንያቱም እኛ ፍጹም አይደለንም ጧት ታይተን ማታ ማይድግም ነንና እኔ ጀግና ነኝ የሚያስብል ነገር የለም እዚ ቦታ ላይ ማለት ነው ሁሉም የእሱ ፍጥረት ሁሉም የሚያመጣበትን አይታወቅም ባባይ መጋረጃው ልቀቅም እና ይሄን ነገር በታሳቢነት ይዘ ነው እንዲህ የተለየ ነገር በአንድል ጥሩ ነው እያስባለሁ ማለት ነው ጓደኞቼ ለማንኛውም ካጠፋው ይቅርታ ሁላችሁንም በያላችሁበት አለ የጠብቃችሁ ሀገር ሰላም ነው አትሰቡ ያው እንግዲህ ሌላ ምንም ልላችሁ አልችልም ሀገር ሰላም ነው ለማለት ወዳለሁኝ ዘርጋው ያው የጠፋሁበት ምክንያት እንግዲህ የሰው ቪዲዮ መሸም የኔ የኔ ቻናል ሲጀመር ምንም ነገር መቀበል አይችልም የሰው ቪዲዮ መጫን አልችልም ግን አንቺ ስለምን አይሲነካ hayat ያለሽ ተያለሽ ማኛ የሰራውን ነገር ተቀበለሽ ሆነ ወይ ቢያንስ አንቺ ለምን ድምጽ አትሆኝም ለምን እሱን አካውንት ለማዘጋት ለምን አለቀቅሽም እኔ ቲክቶክ የለኝም በቴሌግራም ይልኩልኛል በኢሞ ይልኩልኛል እስቲል እንኳ በሃሳብ ይልኩልኛል እና ያንን ነገር እስቲል ልቀቀው የድርሻ የልዋጣ የሚለውን ስለቅ ያው ለሳምንት ሳምንት ላይቭ ደግሞ ለሁለት ሳምንት ተቀጥቻለሁ እንሻአላ ቢዝኔላ ዝሮ ዝሮ ያው እኔ እንዲነግርኳችሁ የአመት ዲያታ ያለኝ ያው በዚህም ምክንያት ነው የጠፋሁት ማለት ነው ሻአላ በተቻለኛ ቅም የሰው ቪዲዮ አለመልቀቅ ነው ለማንኛችሁም ዩቱበሮች የሰው ቪዲዮ የሰው ነው እና በተጠቀማችሁ ቁጥር ስጋት ነው የሚገባችሁ የማታቆሙ እንግዲህ አዲስ ጀማሪዎችም ዩቱብ አዲስ ጀማሪዎች ከባድ እንዳይሆንባችሁ የሰው ቪዲዮ በብዛት አትጠቀሙ ቢያንስ እንኳ የዛ ጊዜ ባይዛችሁ ቆይቶ ይዛችኋል እኔ አሁን። አፍሮ የስንት አመቱ የአርባ ሁለተኛ ዓመቱን ሲያከብር ወዲያው ዩቱብ እንዲከፈትኩኝ ሞኔታይዜሽን እንዲሆንኩኝ በዛ ሰዓት ነበር የለቀኩት እና አገር ተመጣሁኝ አሁን በስንት አመቱ የያዘይ ብላችሁ እና አዲስ ዩቱበሮች ብዙ ጊዜ የሰው ቪዲዮ አትጠቀሙ እኔ የሰው ቪዲዮ ጭራሽ የሰው ቪዲዮ ለመጫን ጭራሽ የለም አቅም የለውም የኔቱም ማለት ነው እና ለዛ ነው ሳምንት የጠፋሁት ሀገርም ሰላም ነው አልሐምዱሊላ ስታሁናለን እላቸዋለ ጓደኞቼ በያላችሁበት አላሁ ስብሃን ወተላ ይጠብቀን ይጠብቃችሁ ወደ